ሰላም ሰላም ውድ በመላው ዓለም እንዲሁም ሀገር ውስጥ የምትገኙ ኢትዮጵያውያኖች የረከቦት ቤተሰቦች ከሀገር ለሀገር በሀገር ሆነው አዋሽ 90.7 FM ላይ ለተሰኞ ጠብቀን ልክ 10 ሰዓት ላይ ረከቦታችን ተዘርግቷል። ሙጃሂድ ሐሚድ ኤዶ መለሰ እስከ 11 ሰዓት ድረስ ያስተናግደናችሁ ቆይታ እናደርጋለን። ምርጥ ምርጥ ፕሮግራሞች፣ ምርጥ አምባሳደሮች እንዲሁም ደግሞ የተመረጡ ሙዚቃዎችን ወደ እናንተ እናደርሳለን። ፕሮግራማችን ለተሰኞን ጠብቆ 10 ሰዓት ላይ ተጀምሯል። እንዲሁም ደግሞ ሐሙስ ምሽት ከአንድ እስከ ሁለት ወደ እናንተ የሚደርስ የሬዲዮ ፕሮግራም ነው። በዋነኛነት በማህበራዊ ጉዳይ፣ ኪነጥበባዊና ሀገራዊ ጉዳዮች ላይ ትኩረት የሚያደርግ የሬዲዮ ፕሮግራም ነው። ከረከቦት ጋር መስራት ለምትፈልጉ ቤተሰቦቻችን በ0911 47 12 35 ደግሞ አለው 0911 47 12 35 ላይ ልደውሉ። እንዲሁም ደግሞ በስቱዲዮ ስልክ መስመራችንም ላይ በ0115 54 33 16 በ0115 54 33 19 ላይ ልታደርሱን ትችላላችሁ። ያለነው ቤተፈውስ የባህል ህክምና ማዕከል ስፖንሰር ያደረገልን ሰዓት ላይ ነው። የቤተፈውስ የባህል ህክምና ማዕከል ምንም አይነት የጎንዮሽ ጉዳት የማያስከትሉ ሙሉ ለሙሉ ከእጽዋትና ማዕድናት የተዘጋጁ መድኃኒቶችን ነው ወደ እናንተ አዘጋጅቶ የሚያቀርብላችሁ ማለት ነው። ከመድኃኒት ቁጥጥር ባለስልጣን መስሪያ ቤት እውቅና አለው። በተጨማሪም ደግሞ ለስንፈተ ወሲብ፣ ለኪንታሮት፣ ለአባላዘር በሽታ፣ ለሽንትና ሰገራ ለሚያስቸግረው፣ እንዲሁም ለኩላሊት ጠጠር፣ ለጨጓራ፣ ለቶንሲል፣ ለደም ግፊት፣ ለጉበት፣ ለመካንነት ወይም ደግሞ ያለ ጊዜው ጽንስ ማስወረድ ለሚያጋጥማቸው እናቶች፣ ለማንኛውም ጠረን ማስወገጃ፣ አእምሮ ለሚያስጨንቃችሁ ወይም ደግሞ ለጀሰብ፣ እንዲሁም ለማንኛውም ሱስ፣ በተጨማሪ ለቁስል፣ ለአለርጂክ፣ ለማዲያት፣ ለብጉር፣ ለቋቁቻ ሪህና አልማዝ ባለጭራ፣ ለጭርት፣ ለፎረፎር፣ ለአይን ጥላ፣ ለማንኛውም ባጭና ሌሎች ችግሮች ቤተፈውስ የባህል ህክምና መስጫ ማዕከል እንደ ስማችን ፈውስ ነው ስራችን ይላሉ። በተመጣጣኝ ዋጋ ከተሟላ የምክር አገልግሎት ጋር ህክምናውን ይሰጣል። 22 ጎላጎል ፊት ለፊት ከፈንድሻ ሆቴል 100 ሜትር ወረድ ብሎ ላይም ቤዛ ማስታወቂያ አጠገብ ያገኙታል። በተጨማሪ መረጃ ደግሞ በ0912 28 41 54 እደግመዋለሁ 0912 28 41 54 እንዲሁም በ0911 33 11 62 ላይ ቤተፈውስን ሐኪም ሰናይን ማግኘት ትችላላችሁ ማለት ነው። ሐሙስ ዕለት እንግዲህ የ8ኛው ጉማ አዋርድ ተዘጋጅቶ ነበር። እዛ ላይ እንግዲህ በጣም ብዙዎቻችን ካስደሰቱን እንዲሁም ደግሞ ቢገባዋል ብለን ካጨበጨምንላቸው ውስጥ ተወዳጁ እረኛ ድራማ ለረጅም ወራቶች ተቋርጦ ነበረ። ከተወሰነ ሳምንታት በኋላ ወደ እይታ ይቀርባል። ከደራሲዎቹ አዜብ፣ ቤዛ ቆይታ አድርገን ነበረ ባሳለፍነው ሳምንት። እንግዲህ ከጉማ ወርድ ላይ በተለይ ደግሞ በቴሌቪዥን ድራማ ምርጥ የቴሌቪዥን ድራማ እረኛ ሽልማቱን ወስዷል ማለት ነው። ከዛ ውጪ በምርጥ የሴት ተዋናይ ሳያት ደምሴ ተሸላሚ ሆና ነበር። በነገራችን ላይ ሳያት ቀደም ብላ ሽልማቱን አልፈልግም ብላ ነበረ። አልፈልግም እያለች መሸለሟ ተገቢ ነው አይደለም፣ ለባለሙያዎች ትተነዋል። አሁንም ቢሆን ሽልማቱን በአክብሮት እንደማትቀበል ገልጻ ነበረ። ሳያት እንግዲህ እርግጥ ነው እሷ ባትፈልግም ህዝብ መርጧታል፣ ባለሙያዎች መርጧታል። ግን የእሷ መብት መከበር ነበረበት ወይ የሚለውን ለባለሙያዎች እንተውና እንደው አንዳንዴ አዋርዶች ሲዘጋጁ ምን ያክል ተገቢውን ሰው ነው እየሸለሙ ያሉት? ከአዋርዶች ማበረታታታቸው ተሸላሚዎችን እንዳለ ሆኖ እንደው ለሙያው እድገት ምን ያክል አስተዋጽኦ አላቸው? በአመት አንዴ ነው የሚዘጋጁትና እንደው ከዛ በተሻለ ፌስቲቫሎች ቢዘጋጁ ልክ እንደነ አዜብ ወርቁ አይነት፣ እንደነ ቤዛ አይነት ባለሙያዎች፣ እንደነ ቅድስት አሁን በዳይሬክቲንግ እንግዲህ ብዙዎቻችን አድንቀናታል። አዜብም ቤዛ ኃይሉም አዜብ ወርቁም በእረኛ ላይ የተሳካ የዝግጅትና የቴሌቪዥን ድራማ ጽሁፍ ብቃታቸውን አይተንላቸዋል። እንደው እነሱ ልምዶቻቸውን የሚያካፍሉበት ቢኖር እርግጥ ነው ሴት አዘጋጆች ብዙ የሉንም፣ የወንዶቹን ያክል ኢንዱስትሪው ላይ ሴቶች ብዙ አይደሉምና ያሉት ግን አንበሳ የሆኑ ኩራት የሆኑ ናቸው። እና አዜብን ማየት ይቻላል። ተሸላሚ ነበሩ። በተለይ ደግሞ እረኛ ድራማ በምርጥ የቲቪ ድራማ
አሸናፊ ነበር። ምርጥ የቲቪ ድራማ ባስቂን ደግሞ 9ኛው ሻሸናፊ ነበር። እንግዲህ እነዚህ ባሉበት የፊታችን ሮብ ደግሞ ለዛ አዋርድ እንዲሁም የሽልማት ስነ ስርዓት በሂልተን ሆቴል ያዘጋጃል ማለት ነው። ለተሸላሚዎች በአጠቃላይ እንኳን ደስ ያላችሁ፣ ለእጩዎችም እንኳን ደስ ያላችሁ። መታጨት በራሱ ትልቅ ነገር ነውና በዚህ አጋጣሚ እንኳን ደስ ያላችሁ ብለናል። በረዳት ተዋናይ በወንድሽ መልስ አበራ አሸናፊ ነበር። እንዲሁም ተወዳጇ ተዋናይ ፕሮዲውሰር ዳይሬክተር በምናለሽ ፊልም የክቡር ዶክተር ቴዲ አፍሮ ባለቤት አምለሰት ሙጬም ተሸላሚ ነበረች። ብዙዎች የተደሰቱበት ብርሃን ማን ነው በወንድ ራሱ የቲቪ ድራማ በብርሃኑ ድጋፌ አሸናፊ ነበር። በጣም የወደድኩለት ብርሃኑ ድጋፌ መድረክ ላይ ሲናገር ግለኝነት የትም አያደርስም ያላት መልእክት ብዙዎችን አስደስታለች። እውነት ነው፣ ግለኝነት ቢቀር ህዝባዊ ስሜት ቢኖረን የአብሮነት ስሜት ቢኖረን በፊልሙ ኢንዱስትሪ አልፎ ማህበረሰቡ ላይ ይጋባል ብለን እናስባለን። እንደው መድረኩን ካደመቁት ውስጥ በማዕበል ዋናተኞች ድራማ መናቀው በብዙዎች ተከታታይ ቴሌቪዥን ድራማ ስኬታማ ጽሁፎችን የሚጽፈው ምርጥ ተዋናይ ኃይሉ ጸጋዬንም ያገኘንበት አጋጣሚ ነበር። ያው ትልቁ ነገር እረኛ ድራማ ብዙዎች ወደውት ነበር ወደ እይታ ድጋሚ ሊመጣ መሆኑ ብዙዎችን አስደስቷል። ይህንን ካለን እንግዲህ ያለነው ቤተፈውስ የባህል ሕክምና መስጫ ማዕከል ስፖንሰር ያደረገልን ሰዓት ላይ ነው። ቤተፈውስ ምንም አይነት ከጎንዮሽ ምንም አይነት የጎንዮሽ ጉዳት የማያስከትል ከሙሉ ለሙሉ ከእጽዋት የተዘጋጁ መድኃኒቶችን ነው የሚያቀርብልን። ከመድኃኒት ቁጥጥር ባለስልጣን መስሪያ ቤት እውቅና አለው። ለስንፈተ ወሲብ፣ ለኪንታሮት፣ ለአልማዝ ባለጭራ፣ ለሽንትና ሰገራ ለሚከለክለው፣ ለኩላሊት ጠጠር፣ ለጨጓራ፣ ለቶንሲል፣ ለደም ግፊት፣ ለጉበት፣ ለመካንነት ወይም ደግሞ ድንገተኛ ጽንስ ውርጃ ለሚያጋጥሟቸው እናቶች፣ የማንኛውም ጠረን ላለባቸው ጠረን ማስወገድ ይችላሉ። አእምሮ ለሚያስጨንቃቸው፣ ለእጀሰብ፣ ሌሎች ህክምናዎችን ይሰጣል። ለማንኛውም ሱስ፣ ለማንኛውም ቆዳ ችግር ላለበት፣ ለቁስል፣ ለአላርጂክ፣ ለማዲያት፣ ለብጉር፣ ለቋቁቻ እሪህና አልማዝ ባለጭራ፣ እንዲሁም ለጭርት፣ ለፎረፎር፣ ለአይነ ጥላ ገርጋሪ ወይም ደግሞ ለማንኛውም እባጭና የሚጥል በሽታ ላለባቸውም ሰዎች ፍቱን የሆነ መድኃኒት አለን ብለዋል። ሙሉ ህክምናውን ከበቂ ከሆነ የምክር አገልግሎት ጋር ይሰጣሉ። 22 ጎላጎል ፊት ለፊት ከፈንድሻ ሆቴል ገባ ብሎ ላይም ቤዛ ማስታወቂያ አጠገብ ያገኙታል። ለተጨማሪ መረጃ በ0912284154 በ0911331162 እደግመዋለሁ፣ 0912284154 0911331162 ላይ ደውላችሁ ቤተፈውስ የባህል ህክምና ማዕከልን ማናገር ትችላላችሁ። በቀጥታ ወደ ፕሮዳክሽን ነው የምንሄደው። ፕሮዳክሽናችን እንግዲህ በተለይ ደግሞ ለሀገራቸው አስተዋጽኦ ያደረጉ በጣም በርካታዎች አሉ። ከነዛ ውስጥ እንግዲህ አንዱን መርጠን ወደ እናንተ እናደርሳለን። ማናቸው? ምንድነው አስተዋጽኦቸው? የሚለውን ከሙሉ ዝግጅቱ ትከታተሉናላችሁ። ኤዶ መለሰ፣ ቴክኒሻናችን ሙጃሂድ ሐሚድ እስከ 11 ሰዓት ድረስ ከእናንተ ጋር ቆይታ እናደርጋለን። ሀሳብ አስተያየት ካላችሁ በ0115543316 በ0115543319 እንዲሁም በ6804 አጭር ጽሑፍ መልእክት ማድረስ ትችላላችሁ። 6804 ከሀገር በሀገር ለሀገር በሆነው አዋሽ ኤፍኤም ላይን በያላችሁበት መልካም ቆይታ። በጣም ነው የማመሰግነው ሻለቃ ባሻ ስንታየው። ሻለቃ ባሻ ስንታየው ማን ነበሩ ከሚለው እንጀምር። ከወደፊት ታሪኮት ሻለቃ ባሻ ስንታየው ማለት የ19ኛ ክፍለ ጦር የ40ኛ ብርጌድ የአንደኛ ሻለቃ የአንደኛ ሻምበል አዛዥ ነበሩ። ከዛም በ1981 ዓመተ ምህረት በተደረገው ታላቅ ጦርነት ተመታሁ። በጠላት እጅ ወደቅኩ። ምኖትን ነበር ጉዳት የደረሰበት? ጭንቅላቴ ነው፣ ስፌት ነው ጭንቅላቴ። ያውልሽ ከዚህ እስከዚህ ድረስ ፌት ነው። እና የወጣው ሰራዊት ወጣ፣ እኔ 2 ዓመት እነሱ ጋር ቆየሁ። በደረሰብኝ ከባድ ድብደባ እግሬ በሽተኛ ሆነ፣ ማበጥ ጀመረ። ከዛ በኋላ ከየጊዜ በኋላ ግማሹ እንደ ኪንታሮን ነው ሲል፣
ግማሹ ምንም ነገር የለውም ሲል ህክምና ግፊት እንጂ ግርህ ላይ ምንም ነገር አናይም ምናምን ይሄ የተቆረጠው ነገር ሲ እንትን ሲል ይፈርጣል አሉ። እንዳሉትም የሆነ መድኃኒት አሰሩልኝ ፈነዳ። ከዛ በኋላ መንቀሳቀስ እንደልቤ መስራት ተቸገርኩ። ቤተሰቤን በትኝትቼ ወደዚህ ወደ ቤተሰቦቼ ጋር ወደ ማቀው አካባቢ መጣሁኝ። ያኔ ቤተሰቦቼ የት አካባቢ ነበሩ? እዚሁ አካባቢ ነበሩ። እዛን ጊዜ ቤተሰቤ እዛ አዲስ አበባ ያሉ ካራም ነበረን። በተለያየ ቦታ ቤት ኪራይ ነው የምንኖረው። ኮተቤም ነበረን። ወንድራድ ፊት ለፊት ነበረን። ወንድራድ ትምህርት ቤት ፊት ለፊት ከዩኒቨርሲቲው ጀርባ ማለት ነበረን። ምን ያህል ጊዜ ሆኖት ቤተሰቦትን ካዩ? አሁን 6 ዓመት እዚህ ድርጅት እንኳን ከገባ። ከዛ በፊትስ? ከዛ በፊት እየሄድኩ አያቸው ነበረ። ቀርብ ነበረ። እዛ እያለሁ እየሄድኩ አያቸዋለሁ። እስቲ ወደ ውትድርናው ልመልሶትና፣ ውትድርና ውስጥ እያሉ የተማረኩበት አጋጣሚ ነበር አይደል? ኤርትራ ውስጥ ከሱ ጀምረው አሁን እስካሉበት ድረስ ኤርትራ ውስጥ ተማረኩ። ያው ኤርትራ ውስጥ ይባላል እንጂ ያው የተማረኩት በኤርትራኖች እና በትግራዮች ነው። ሁለቱ ቅንጅት እኛን ለመውጋት እና እኛን እንትን ለማለት መጥተው ነው የተመታሁት። ከዛ በኋላ ያው እነሱ እጅ እንደወደኩኝ ከፍተኛ ጉዳት ደረሰብኝ። አሁን ጀርባዬ ሁሉ ቢታይ የተለየ ነው። በዘይት ሁሉ ተጠብሻለሁ። የፈላ ዘይት ጭራ እየነከሩ ላይ ላይ እየረጩ ሰውነቴ እንደዚህ እያባበጠ፣ ወደዚህ መተኛት አልችልም፣ ወደዚህ መተኛት አልችልም፣ ወደፊት መተኛት አልችልም። ቁስል ነው ይሄ፣ ቁስል ነው ይሄ፣ ቁስል ነው። ከፍተኛ ችግር። መጨረሻ ላይ በሽተኛ ሆኜ ጸጥ ስልባቸው ተዉ። ጸጥ ስልባቸው በቃ አንዳንድ ጊዜ ሞቷል ብለው የሚተውበት ጊዜ አለ። የምንገረፍበት ሀለዋ ሰውራ ይባላል። እነሱ እስር ቤት አንዱ ትልቅ ወንዝ ከኤርትራ ወጥቶ ወደ ሱዳን የሚገባ ወንዝ አለ። እዛ መሀል ነው ያሰሩን። ትልቅ የካብ አጥር ነው፣ ከሁለት ሜትር በላይ ግንቡ። ያንን የገነቡት የኛው ሰዎች ናቸው። እዛ ውስጥ እንደ መደብ እንደ መደብ የአትክልት መደብ ይሰራል። እዛ ላይ ትተኛለች። ሌሊት መንቀሳቀስ እንደዚህ መገላበጥ እንኳላቸው ተነጋገሩ ብለው መጥተው ይደበድቡሻል። ወይ ለማምለጥ ሲነጋገሩ ነው እንደዚህ ሲሉ ነው ብለው መጥተው ጉዳት ያደርሱብሻል። እንደዚህ መንቀሳቀሱ እንኳሳቸው ዝም ብለሽ በአንድ ጎንሽ ተኝተች ታድሪያለች። ያንም ሁሉ አሳልፈን በ1990 82 ዓመተ ምህረት ተለቀቅን። ባህር ዳር ገባን። ባህር ዳር ቀይ መስቀል ተረከበን። ቀይ መስቀል እንደገና ለምድር ጦር አምጥቶ ሰጠን። ምድር ጦር እንደገና ኒኒት ይወስደኛል። ባሌ ክፍለ ሀገር ጨረት የምትባል ቦታ ድንበር ጥበቃ አካባቢ ነው። ሶማሌዎችና ኦሮሞዎች ይጣሉ ነበረ። እነሱ መሀል እነሱን ለመጠበቅ ችግር እንዳይደራረስባቸው ማለት ነው። እዛ ሆንኩኝ። ከዛም 1983 ቀጥታ ከዛም ተበትነን ወደዚህ መጣን። ምንም ነገር የለንም። መሳሪያችንንም ተረከቡ። ያው ተአድሶ ወሰድን። ከተአድሶ በኋላ የግል ስራ ፍለጋ አዲስ አበባ ሄድኩ። የግል ስራ ስሰራ ምን አይነት ስራ ነበር? አዲስ አበባ ከመጣሁ ጥበቃ ስራ የጥበቃ ስራ ስሰራ ቆየሁኝ። በዚሁ በበሽታዬ ምክንያት መኪና ይመታዋል ተብሎ ድርጅቱ በቃ ሊረዳኝ አልቻለም። የግል ድርጅት ነው፣ ኤጀንሲ ነው እሱ ስራውን እንጂ የኔ መጎዳት ምን ማለት ምን መስሎ አይታየም። ከዛ ያው ተሰናበትኩ። ጡረታዬን ይጻፍልኛል። ጡረታዬን አጻፍኩ። የግል ኤጀንሲዎች ድርጅት ነበር። እዛ ሳመለክት አልሞላህም አለች። እኛ ስናገለግል የነበር ነው
ከምዕራብዝ ምስራቅዝ ከምስራቅዝ ደቡብዝ ከደቡብዝ ሰሜንዝ እየዞርን ነው سنናገለግለ የነበረው አሁን ከዚህ ሁሉ ክፍል እኔ መረጃ እንዴት አድርጌ አመጣለሁ በአሁን ሰዓት በሶማሌ ጦርነት ምስራቅዝ ነበር سنናገለግለ የነበረው አሁን በኤርትራው ጋር ደሞ ሰሜንዝ ከኤርትራው ጋር በኋላ ደሞ ባሌ ምዕራብዝ ነው እና በጣም አስቸጋሪ ነበር ነው እኔ ከ1969 እስከ 83 ነው ከ20 አመት በላይ ነው እንግዲህ ማን ነው ያንን ሰነድ እየፈለገ ከእንትኑ ውስጥ ነው ምድር ጦር ሲንገባ ደግሞ ምድር ጦር ያለው ፋይላችን ተቀራላ በትንትን ወጥቷል ከየት አምጥተን እንበል በዚህ ላይ መንግስት ያቃል ሆን ብሎ ነው እንጂ ወደ ሀበሻ አርጋውያንና አቅመደካሞች ማከል እንዴት ነበር የመጡበት ምክንያት ከ ወደኩበት አስተው ነው ይዘውኝ መጣ ሰራተኛና ማህበራዊ ጉዳይ ነው ያነሳኝ ቀጥታ ወደዚህ ድርጅት አመጣኝ ድርጅቱም በዛን ጊዜ ትንሽ ችግር ነበረብኝ አይምሮዬም ትክክል አልነበረም በአካሌም ላይ እንደ ልቤ አልንቀሳቀስም ነበር መጣን ተረከበኝ ያሳከመ ምን ይያለ እዚህ ደረጃ ደረሰኛ አሁን እንደ በፊቱ መንቀሳቀስ ይችላል አሁን ዳና ነኝ ያቅም ጉዳይ ካልሆነ በስተቀር አሁን ምን ያህል ጊዜ ሆኖታል እዚህ 6 አመት ብለው ነው ያለው እዚህ ከገቡ በኋላ ያሳዩአቸው ለውጦች ምን ይመስላሉ ትልቅ ለውጥ አለኝ አንድ ተንቀሳቅሼ አግዛቸዋለሁ ሰራለሁ አረጋን አቁጥጥሩ ወና ሐላፊውን በመርዳት ዮርዳኖስን ለአንዳንድ ጉዳይ ሱስ በሚወጣው ጊዜ ቤቱን ከተርገን እናስተዳድራለን ያው ወታደራዊ ዲሲፕሊኑም ስላለ ብዙ ነገርም ስለሚያቆ ምንም ችግር የለብኝም ምንሽ እኔ ብዙ ችግሮችንም ስላለፍ ሰው ካልተጎዳ በስተቀር የትም ቦታ ላይ ራሱን አይጥልም ያን ስለምንረዳ ያው ልጆቹን እንደ ልጅነታቸው አዋቂዎቹንም እንድባውቅ እንደ እድሜያቸውና እንደ በሽታቸው እየተጋገዝን እዚህ ደረጃ ደርሰናል አሁን ቤተሰቦት እዚህ እንዳሉ ያውቃሉ አያውቁም ተጠፋፍታችኋል እንዴት ነበር የተጠፋፋችሁት መቼ ነበር የተጠፋፋ ነው 2000 ነው እኔ ስራ ላይ 2000 ነው እኔ ስራ ላይ እንዳለሁ ነው እንግዲህ እየመጡ በየወሩ ሳንቲም ይወስዱ ነበረ እኔም እየሄድኩ ሰጥ ነበረ ከታመንኩ በኋላ ግን አልቻልኩም ስራውን ቆመ የትም አምጥቼ መስጠት አልችልም እናቴ ያይዛ ወደ እህቶቿ ጋር ገባች የት እዛ መከኒስ አካባቢ ሳሪስ አካባቢ ከጎዛራ ጀርባ አካባቢ ነበሩ እህቴ ያውም እንደ ወክልና እንትን ብላ እሷም ለእሷም እንትን ነበረ በኋላ አልቻልኩም በቃ ተጠፋፋን እስቲ የባለቤቶትን ስም እና የልጆቾትን ስም ይባላል ከበው ናሞት ባላለች የልጆቼ ስም ወንዱ ብሩክ ይባላል ሴቷ ሰላም ትባላለች ስንት አመት ይሆናችኋል አሁን አሁን ወንዱ 14 አመት ይሆናል ያኔ ስንት አመት ነበር ትንሽ ነው የዛን ጊዜ 8 9 ይሆናል ከ 2000 በኋላ ተገናኝታችሁ አናቅም ነው ያሉኝ ስለዚህ ምናልባት ወደ 20 ምናምን አካባቢ ይሆናል ልጆቹ መልካም ስለዚህ ምንድነው የሚያስተላልፉት መልእክት ለልጆቹት ለባለቤቶት ያለው ደብሮራን ነው ደብሮራን ጣዋሴ ሀበሻ አረጋያን የአይምሮ በሽተኞችና የአካል ጉዳት አረጋያን አካል ውስጥ እገኛለሁ 1973 1155 ብደውሉ ቀጥታ ታገኙኛላችሁ ወይም 80 21 ብደወሉ ታገኙኛላችሁ በሁለቱ ስልክ አጠቃላይ ለትውልዱ የሚያስተላልፉት መልእክት አለ
አዎ ለትውልዱ አጠቃላይማ ስለላልፈው መልእክት ኢትዮጵያ መልካም ሀገር ነች። እኔ እዚህ ይደርሳለሁ ይላል አላለ አልልም ነበር። ሁለት ቀን ሶስት ቀን እንኳን ማደር አልችልም ነበር ወጪ። ሩጭ ሰራውጭ ሰርቼ ቢትስብንም ራሴንም ቀጥ አድርጌ ነበር ማስተዳደረው። ከማውደቅ በፊት ግን ነገሩ ምንም ማድረግ ማልች የሚችለው ነገር የለም። አንድ እናቴም የለች አባቴም የለም። ወንድሞቼ እኔ ታላላቆቼ ወንድሞቼም የሉም። ለፊት ያግዙን ነበር አኛ ታናናሾቻቸው። እነሱ ካለፉ በኋላ ግን ምንም ረዳት የለንም። እነሱም ያገለገልኩትለት የቆሰልኩለት የደማሁለት መንግስትም ሊረዳኝ አልቻለም። ምክንያት ያበዛ ለአንድ ወርና ለሁለት ወር አዲስ አበባ ጆቷል ማግኘት አችልም ተብሎ ነው የተከለከልኩት ጡረታዬ እንጂ ጋሪ የገጨው ሁሉ ጡረታ ይበላል። ሲወለድ እንደዚህ ተጣሞ የተወለደ ሁሉ ጡረታ ይበላል። ወታደር ነኝ እያለ እኛ ግን ትክክለኛ ማስረጃችንን ይዘን የእኛን ጡረታ ሌሎች ናቸው የሚበሉት። እኛ እኮ መሪ በሌለን ጊዜ መሪ አተን በየቦታ ተበትነን አንድ እርምጃ ወደ ኢትዮጵያ ውስጥ ገብተው ችግር እንዳያደርሱ አድርገናቸዋል እኮ። መሪዎቻችንም ለነሱ ተደርበው ግን ማድረግ ብቻ ሳይሆን ሀገሪቷ ምንም አላረገችልን። ህዝብ ነው ያዘን። አሁንም በየሜዳው ተበትነን ጥሩ ነገር አስተምሮናል የነበረው መንግስት። በዛን ጊዜ አስተማረን መንግስት ጥሩ ነገር አስተምሮናል። ተጠቅሞብናልም አስተምሮናልም። ግን ምን ዋጋ አለ? አገር አገር ብቻ አገር ሰውን ካላየች አገር አገር ማለት ብቻ ምንም ትርጉም የለውም። በትምህርት ቤት ደረጃ እንኳን ወደ አራት ክፍለ ጦር ነው ያስተማርነው። እኔ ራሴ ባለሁበት በዚህ ቤት ውስጥ ነው ያስተማርኩት። ወታደር አለ ቅድም ኢንተርቪው ስታደርጉት የነበረው 83 ነኝ ያስተማርኩት። አብረን አንድ ቦታ የነበርን እና ሊበረከ ጀብድ ሰሩ ተብሎ መዳሊያ ሲሰጣቸው አሊበረከ እኔ ባስቀመጥኩት ፈንጂ ነው ጀብድ የሰራው። ፈንጂው ታንኩን ሲመታው ያኛው ታንክ ማለፍ አይችል ሲቀር አሊበረከ አጋጣሚው አገኘ ወሮሮ ቦ ፈንጂ ያኛውን ታንክ አቃጠለ። ይሄ መሰናክል ባይኖር ኖሮ አሊበረከ እሱንም እንዳይመቱት እኛ እንከላከልለን ነበር። ስለዚህ አገሪቷ ለወደፊቱ ብቻ እግዚአብሔር ያውቃል እድሜና ጤና ይስጠን። እኔ አይደለሁም ወቅሳቸው፣ አገር ተወቅሳቸው አለች። ትልቅ እድሜና ጤና የምንመኘው ለመስራቹ ለዮርዳኖስ ፍቃዱ ነው። ለምን እኛ የምናውቀው ነገር የለም። ማናቃቸውንም ሁሉንም አስተባብሮ እዚህ ደረጃ ስላደረሰን ትልቅ ምስጋና ነው። የእኛ ምስጋና ፈጣሪ እሱን ይጠብቀው ብቻ። በጣም ነው የማመሰግነው። እግዚአብሔር አብዝቶ እድሜና ጤና ይስጣችሁ። እንደናንተ አይነት ታሪክ የሰራ እንዲሁም ደግሞ ኖሮም ታሪክን ሰርቶ ለትውልድ የሚያስተላልፉ አባቶችን ያኑርልን እንላለን። በመላው ዓለም ለሚገኙ ቤተሰቦቻችንም እንግዲህ መልእክት ማስተላልፍ ይችላሉ። ቤተሰቦችንም መልእክት እናስተላልፍልዎታለን። በመጨረሻ የቀረ ነገር ካለ እንደው እንደ አባትም መልእክት ማስተላልፍ ይችላሉ። አዎ እኔ አሁን ምንም የኢትዮጵያ ሕዝብ እስካሁን እየረዳኝ ነው ያለው የደብረ ብርሃን ሕዝብና የአዲስ አበባ ሕዝብ። ስለዚህ ኑ እዩን ጎብኙን ነው።
ብዙ ነገር አለ። ኑ እንጎም ጣላትም ማሰቃይቶን ወገንም እንዴት ያሰቃየነ በወገንስ አመራር እንዴት ስቃይና ያለ በጣላ ስቃያየን በወገን ደሞ እንዴት ስቃይና ያለ እነሱኮ ወንጀልም ሰርተው ታስረው ወዲያው ነው የሚለቀቁት። እኛኮ ሁለት አመት ስንገረፍ ነው ኖረን ነው እዚህ ደረስነው። ሁለት አመት ለኔ ብቻ አይደለም የተገረፍኩት፣ ህዝብ አድናለሁ ብዬ ነው የተገረፍኩት። ለኔ ብቻማ ቢሆን ኖሮ ያው እዛው ወይ ጨርሰኛል ወይ ራሴን በራሴ እንትን ወስንበት ነበር። ከቦት የእንግሊዝ የለተሰኙ ፕሮግራማችን እንደቀጠለ ነው። ሐሳብ አስተያየቶቻችሁን በ0115543316 በ0115543319 ልታደርሱን ትችላላችሁ። በነገራችን ላይ ሀበሻ የአረጋውያንና ያቅ መደካሞች መርጃ ማዕከል በአርቲስት ፍቃዱ ተክለ ማርያም ይመራ ነበር። ዛሬ አርቲስት ፍቃዱ ተክለ ማርያምን ካጣነው እንግዲህ አመታቶች ተቆጥረዋል። ኢየሱስም አሁንም የክብር አምባሳደር ነበር። ዮርዳኖስን ካስተዋወሳችሁት በጋሼ ስም መጠራት ፈልጎ ስሙን እርግጥ ነው የስጋ ልጅ አይደለም ግን ፍቄን በጣም ከመወደዱ የተነሳ ለአክብሮትም ፍቅሩንም ለመግለጽ በአርቲስት ፍቃዱ ተክለ ማርያም ስም ያባትነት መጠሪያ ማግኔት ፈልጋለሁ ብሎ ጠይቆ ጋሽን ፈቅዶለት ነበር። በሰዓቱ በኢትዮጵያ ኪነጥበብ ውስጥ እንግዲህ በጣም በርካታ አሻራ ካኖሩት ውስጥ ጋሽ ፍቃዱ ተክለ ማርያም አንዱ ነበር። ለቤተሰቡ መጽናናትን እንመኛለን። እንዲሁም ደግሞ ማዕከሉ እንዲቀጥል የጋሽ ፍቄ ስምም ከመቃብር በላይ ሆኖ ለተተኪ ትውልድም እንዲሄድ ውለታውንም ለመመለስ በተለይ ኪነጥበብ ባለሙያዎች ሀበሻን ልትጎበኙት ይገባል። በመላው ዓለም በሀገር ውስጥ የምትገኙም ቤተሰቦች እንደው እየሄዳችሁ ብትጎበኟቸው። እኛ ለአብነት የተወሰኑትን የማግኘት እድሉ አጋጠመን እንጂ ለአእምሮ ከባድ የሆኑ ነገሮችም አሉ በማዕከል ውስጥ። ለሀገራቸው አስተዋጽኦ ያበረከቱ ሰዎች ሽልማት ሲገባቸው አንዳንዴ ያው የሚረሱበት አጋጣሚ አለና መጨረሻ ከኔ ጋር የነበረን ቆይታ ይህን ይመስል ነበረ። ቀጣይ ፕሮግራማችን ከጋሽ ዘሩ ጋር ያደረግነው ወግ ክፍል አንድ ቆይታ እናደርጋለን። በሱ እኔ ሰናበታችኋለሁ። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት ሰላም። ክብር አምባሳደራችንን ፍለጋ ከስቱዲዮ ውጪ ወደ ጎተራ አካባቢ እንገኛለን። ጎተራ አካባቢ ደግሞ አንድ ትልቅ በተለይ ደግሞ ባለ ታሪክ ከንባብ ጋም ተያይዞ የንባብ ልምዳቸው እኔም በራሱ ያስገረሙኝ ብዙ ነገሮችን እየታዘብኩ ነበር። በእኔ አጠራር ጋሽ ዘሩ ላችኋለሁ። ጋሽ ዘሩ ቤት እንገኛለን። ሙሉ ሀሳቦችን ከሳቸው እንካፈላለን። አብራችሁ እንድትቆዩ እንጋብዛለን። ጋሽ ዘሩ ያው እኔ በጋሽ ዘሩ ነው የማውቀው እና እርስዎ ደግሞ ሙሉ ስሞትን የተወሰነ ስለ እርስዎ እንደው ስላስተዳደጉት የተወሰነ ሀሳብ ቢያካፍሉንና ቆይታችንን ብንቀጥል። እሺ። ዘሩ ፋሪስ ገበየው ይባላለሁ። እድሜ 87 ነው። በዚች እድሜ ብዙ ነገር አይቻለሁ። ይመስገነው መድኃኔዓለም። በአሁን ጊዜ ጥሮታ ላይ ነኝ። አሁን ልጄ እንደጠየቀችኝ ስለ ትውልዱ ነው የጠየቀችኝ። ትውልዱ ነገ አገሪቱን የሚረከብ ነው። ትውልዱ በየጊዜው ግን እየተነሳ እንደው ትውልዱ ትውልዱ የሚለውን ነገር ትተን ብናስተምረው ሰው የዘራውን ነው የሚያድገው። ያላስተማርነውን ያልኮተኮትነውን እንዴት ብሎ ሰው መሆን ይቻላል ብላችሁ ታስባላችሁ? እና ይህን ማስተላለፍ ነው የምፈልገው። በስራዬ ቀደም ሲል በመንግስት መስሪያ ቤት ነበር። በተለይም በ1956 ቶጎ ውጫሌ ጦርነት ተካፍያለሁ። በተለይም
የ56ቱ ጦርነት ፕሬዚደንት አህመድ ሸርማርክ የሚባለው ሶማሌ ፕሬዚደንት መሪነት ብዙ ነገሮችን ያሳልፈናል። እግዚአብሔር ተመሰገነው። ያው አሁን ከዚህ ደርሻለሁ። ደግሞ በኋላ በማህበራዊ ጉዳይ ይሁን በማንኛውም ለሀገሬ የሚቻለኝን አድርጌ በአሁኑ ጊዜ ጥሩ ተኛ ተብዬ ተቀምጫለሁ። እስቲ አሁን ላይ ያለውን የወጣቱን ስነ ልቦና እንዴት ያውታል? በተለይ ደግሞ ሀገርን ከመወደድ አንጻር ከስነ ምግባር አንጻር በእናንተ ጊዜ የነበረው ወጣት አለ፣ አሁን ይሄኛው ትውልድ የኛ ትውልድ አለ፣ ታናናሾቻችን ደግሞ አሉ። እንዴት ያውታል? ከፍስል የተናገርኩ መሰለኝ። ወጣቱ ሰው እኮ ያስተማሩትን ነው ተቀብሎ ተማሪም ይሁን ማን ጋዜጠኛም ይሁን ዶክተርም ይሁን ምን የፈለገውን ነገር ኃላፊነት የሚሸከሙ ተምሮ ነው። አስተማርነውም ትህትና አላስተማርነውም። አንዳንድ ነገር ይክላላል እና እንደዚህ ብለን ባንወቅሰው ብናስተምረው ነው የምለው እኔ። ይቀበላል ሰው እንኳን ማን እንኳን ሰው ይቅርና ድንጋይ ተወቅሮ ቤት ይሰራበታል እንኳን የሰው ልጅ ትልቅ ጭንቅላት ያለው ወጣቱን በየጊዜው እንትን ባንለው ጥሩ ነው የሚለው እንትን ነው ያለኝ። ጋሺ እንግዲህ ከ1073 መጽሐፎችን በዝርዝር አይቻለሁ ያነበቡት። ከስንት ብር ጀምሮ ነበር መግዛት የጀመሩት? ሲጀምር 50 75 ሲል 1 ብር ሲል 2 ብር ሲል 3 ብር እንደውም ትልቅ መጽሐፍ ዋጋ የተባለው አንድ የዶክተር ክቡር ዶክተር ከበደ ሚካኤል የአማርኛ ቅኔ የሚለው መጽሐፍ 15 ብር ተሸጠ። እንደቡድ ነው የታየው። የዋጋ ነገር በአሁኑ ጊዜ እዛም በኋላ እነ ብርሃነ ፍቅር እስከ መቃብር እነ አንድ ለእናቱ በየመስሪያ ቤቱ ተልከው 5-5 ብር ገዛል። ይሄን እንግዲህ ትልቁ ዋጋ ነው ማለት ነው። በአሁኑ ጊዜ ግን የመጻፎች ዋጋ እየናረ ነው ያለው። ህዝቡ በቀጥታ ይደርሰዋል ይሄ ነው። ወጣቱ ተማሪ 400 500 ወይም ደግሞ ከዛ በላይ ገዝቶ ማነው ይችላል ወይ? እኔ ይቅርታ ይደረግልኝና እንደው መቼም ሁሉ ነገር ወደ መንግስት ነው የምንጠራው። መንግስት ወረቀትን እንትን አንድ ነገር አድርጎ የህትመቶች ዋጋ እንትን ቢል ዋጋ ሊቀንስ ይችላል ብዬ አስባለሁ። ሌላኛው ሀሳብ ያው እንግዲህ ከህይወት ልምዶትም ተነስተው እርሶ የታገሉላት ሀገር አለች፣ ዛሬ ላይ ያለችውን ኢትዮጵያ እንዴት ያዩታል? መቼም ንቅናቄ ካለ ማንጦሩ ይጠጣል። በእውነት ብዙ ነገሮች እያየን ነው። እንግዲህ በእድሜ ስንቱን ኃላፊዎች አይቻሉ። በተለይ በአሁኑ ጊዜ ባለው በአብይ አህመድ አመራር ወርዶ አትክልት ሲተክል ወርዶ ሂዶ የጓሮ አትክልት እንትን ሲል አትክልቱን ምኑን ሲያሳይ ተንበክኮ ሂዶ ሲሰራ ያለው የድሮ እኮ ባለስልጣኖች ሹፌር ሲወርዱ ከመኪናቸው እግራቸውን በመሐረም እየጠረገ ነው ይገቡ ነበር። እንደ ኮጎኑ ብንሆን ሁሉም ቢሰራለ የስራ ልምድ ቢኖረው ነው የምለው። ብዙ ጊዜ ይሄ ነው የሚታይ። መልካም። እርግጥ ነው በጣም ብዙ ጥረቶች አሉ። ከነዚህ ነገሮች አንጻር አገሪቷ ካለበች ሁኔታ አንጻር በተለይ ደግሞ ከሃይማኖት ተቋማት የሚጠበቁ ነገሮች አሉ። ምንድነው ባስተላለፍ የሚፈልጉት? ከሃይማኖት ቀላል ነገር አይደለም። ከነባሮቹ ከኦርቶዶክስ እና ከሙስሊም ሌሎቹም ፈልቀዋል። በአሁኑ ጊዜ ግን እኔ እንደማየው ከሆነ የሰው ደም በከንቱ እየፈሰሰ ነው። በአሁኑ ጊዜ ወንጀል ነው። በሃይማኖት በኩል የሰው ደም መፍሰስ የለበትም። እንደ ወጣ ብለው ቢያስተምሩ ወረድ ብለው ገብተው
ቢያስታርቁ ደግ ነው። አሁን በየቦታው አያለሁ ወረቀቶች በተኑ ሰውን ለመሳብ ይፈልጋሉ። ለምን ወደዛ ብቅ እያሉ እንደው ሃይማኖት እንዲኖራቸው አያደርጉም? ለምን ነው ኃጢአት መሆኑን አያስተምሩም? እና በጣም ይሰማኛል በዚህ ሁኔታ እንጃ ይህ ነው የሚሰማኝ ነው። ወደ ንባቡ ደግሞ እንመለስና እርግጥ ነው እርሶ በጣም ብዙ መጽሐፍ አንብበዋል። እንደው ከእውቀት ውጪ ምን ነገሮችን አትርፈዋል? በእርግጥ ማንበብ ሙሉ ሰው ያደርጋል፣ አይምሯችንንም ያሰፋል። እሱ ጥቅም እንዳለ ሆኖ ግን በባህሪ ደረጃ ደግሞ ምን አይነት ጊዜያቶችን አልፈውበታል? በንባብ ብዙ ጊዜዎችን አሳልፌበታለሁ። በተለይም ከ50 ዓመተ ምህረት ጀምሮ ፀሐይ መስፍንና ብርሃነ ህሊና በሚለው መጽሐፍ ነው የንባብ ፍቅር ያደረብኝ። አሁን ግን ከኪሴ ፍራንክ ካለ መጽሐፍ አይቻል አልፈው ወይ ይችል ልበላ ይችል ልጠጣ ይችል ላድርግ ወይ ሂጅ እዛ ልዝናና አለ። መጽሐፍ አይምሮም ምንም ያለው መጽሐፍ ጋር ነው። መጽሐፍ ትልቅ ልጓም ነው። ትልቅ የአይምሮ መስከንን የሚያሳይ ነው። እንደው የንባብ ነገር ሶስት ታውቂያለሽ። አሁን ሩጠው ወደ አንድ ነገር ነው የሚሄዱ፣ ወደ መጽሐፍ ነው የምሮጠው። ደስ ይለኛል። በቀን ምን ያህል ሰዓት ያነባል? 7 ሰዓት አነባል። ሙሉ ቀን ምለው ከጠዋት በሰዓት እስከ 7 ሰዓት አነባል በቀን። የየቀን እንቅስቃሴዎት ምንድን ነው? ተግባሮት ቤተክርስቲያን እሄዳለሁ። እሁድ ወይም ቅዳሜ በሚሆንበት ሰዓት፣ በዓል በሚሆንበት ሰዓት ቤተክርስቲያን እንደርሳለሁ። እዛ ቁርሴን በልቼ ወደ ንባቤ እሄዳለሁ። ራሴን ለማሳረስ ስፈልግ በቀን አንድ ቡና እጠጣለሁ። ከሰዓት በኋላ ደግሞ አንድ ሻይ እጠጣለሁ። እንቅስቃሴ ነው እና መጽሐፎቹን ግን የድሮ መጽሐፎች ከኋላ እንትን የላቸውም እና የቱኑ ብሎ ከመፈለግ ማተሚያ ቤት እየወሰድኩ እያስጠረኩ አመጣቸዋለሁ። ማተሚያ ቤት እሄዳለሁ።